ህዝብ ከምድረገጽ ለማጥፋት የጆንሳይድ ኃይሎች ያልፈነቀሉ ድንጋይ አልነበረም ህዝቡ ጨፍጭፈውና አፈናቅለው ንብረቱንም አውድመው ህዝቡ የማይወጣው አዘቅት ውስጥ ከተውታል ከሰላሙ ስምምነት በኋላም በወራሪዎች እጅ በሚገኘው የትግራይ ህዝብ ላይ አሁንም ግፉ ቀጥሏል እስካሁን ድረስ ነጻ ካልወጡ ከተሞች አንዱ የሆነችው ጸብሪ ከተማም የአማራ ና ፋኑ በረሃብና በመድኃኒት ጦት እየተሰቃየ ያለውን ህዝብ ተጨማሪ በደልና ግፍ እየፈጸሙ መሆኑ ስማቸው እንዳይጠቀስ የፈለጉ ምንጮቻችን ገልጸዋል መድኒትይነት የጤና ጣቢያ ግቢ በመግባት ሙሉ መድኃኒትና የጤና ጣቢያው የህክምና መሳሪያና መገልገያ እና የአማራ ታጣቂ ኃይሎች እየዘረፉ ነው እዛ ያሉ የፌዴራል ኃይል ከአቅሙ በላይ የሆነበት ነው መሰለኝ ዝም ብለ ነው እያያቸው ያለው በከተማው ሰፊ ግፍ እየፈጸሙ ነው ያለው ሚያዚያ 1215 ዓ ም ሁለት አርሶ አድሮች ገለዋል በእምባ ማድረም አንድ ሴት የምትገኝበት ስምንት ሰዎች አፍነው ወስደዋል ምክንያቱ አይታወቅም አለነ ሆቴል ሙሉ በሙሉ ዘርፈውታል የአካባቢው ህዝብ የሚጠቀምበት የውሃ መካፈያ መስመር ሆን ብለው ሰብረውታል አሁን ህዝቡ የመብራትና የውሃ አቅርቦት አጥቶ እየተሰቃየ ነው ያለው ስለዚህ የፌዴራል መንግስት የህዝቡን ህልውና የመጠበቅ ግዴታ አለበት ከፍተኛ ስቃይ ነው እያሳልፍን ያለ ነው የፕሪቶሪያው የሰላም ስምምነት ተከትሎ ማንነትን በሀይል ለማስቀየር እየታተሩ ያሉት እነዚህ ኃይሎች ከድርጊታቸው ከመቆጠብ ይልቅ ተጨማሪ ግፍና በደል እየፈጸሙ በመሆናቸው የፌዴራሉ መንግስት የአካባቢ ማህበረሰብ ደህንነት በመጠበቅ ታጣቂ ኃይሎችን ሊያስወጣ ይገባል ብለዋል ህዝብ ወዘለው ሰላም እነዚህ ኃይሎች ሰላም አይፈልጉም የትግራይ ህዝብ አይፈልጉትም እነሱ ፍላጎታቸው መሬት ብቻ ነው ህዝቡ ተርቦ ተጠምቶ እንዲሰደድ ነው የሚፈልጉት ለምትኖሩበት አምስት መቶ ብር ክፈሉ እያሉ እያስገደዱ ነው ብር የሌለው ያሻቸው ያርዱታል ከሰላሙ ስምምነት በኋላም ብሶባቸዋል እዚህ ያለው ህዝብ ግን አሁንም ሰላም ፈላጊ በመሆኑ ከዛሬ ነገን ተስፋ አድርጎ በትዕግስት እየተጠባበቀ ነው መንግስትም በሰላሙ ስምምነት መሰረት ትኩረት እንዲያደርግልን ነው የምንፈልገው የማይጸብሪ ከተማ በሰሜን ምዕራብ ዞን ከሚገኙ ከተሞች አንዱ አስቶን በአማራ ታጣቂ ኃይሎች ስር በመሆኗ በህዝቡ ላይ አሁንም የተለያዩ ግፎች እየተፈጸሙ መሆኑን ከአካባቢው የሚወጡ መረጃዎች ያመላክታሉ